تقبل الله منا ومنكم. عيد رمضان اللي جواسيل بتأم يا جواش انت نافك ام يا درقش مندنو ከጎረቤቶቼ ጋራ በረንዳ ላይ ስፍራ ሰርተን ያለውን ነገር አንድ ላይ አውጥተን አብረን እናፈጥረው ነገር በጣም ደስ ይለኛል እሱን አፍቀዋለሁ የዳል ፈጥረን ጧት ሲጀመር በመንደር ነው አጀማመሩ እንዴት ነው የሚከበረው የጧቱ ሰዓት ያው ተጣጥበን ምን ብለን ገንፎ ሰርተን ጎረቤት ጠርተን በገንፎአችን እንጀምራለን ማለት ነው ሰው በሚያስፈልግበት ሰዓት ላይ አንቺ በጣም ቀዳሚ ነሽ ሁልጊዜ ማለት ነው ቅድመ ሁኔታ ያላትም ሰውን عندن سو مردا ستفلك تشغرون بتشا نو متايو انداو تمري يچن اگر لا عند ساعتي ما استرادر ادل بيسدش من تادرگيل وي عند ساعت بتام اچر نو جمي تملكاتوچاچن انگدي انديخ مو قدامك قواله بتام بميامر هونيتا ايدال فطرن ياكبرنا نگنيالن ازي بيت سو وست دگمو يتلايي مويا تالنت يالاچو والو بباهري افريج مهون الود لايك سوفت وير انجينير كونك ጥሩ ሶፍትዌር ኢንጂነር መሆን አለብኝ በአለም በተመለከተ ሊሆን ይችላል ወይም ደግሞ ሌላም ሊሆን ይችላል ገጠመኝ ካለሽ አንድ ኮርና ላይ ሲጠቅሰኝ አንዱ ፊት ላይ ከዛ አይኔን ሰብሬ ወደዚህ ስመለስ አንዱ ፊት ላይ ጠቅሰኛልና በጣም ግራ የተጋባሁበት በጣም የደነገጥኩበት